سمي يوناتان بنيامي بالال داري شدشتا متي نو ايتوبيس كار بماكبري تدتش جالو ما مسجن مفلغو سو اناتي نا اباتي اي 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 ايتوبيس لالدات سمي كاميلا عمر يبالال يوناتان بنيام النات ني لداتو نزي ايتوبيس كار بماكبرو بطام دستانيا ني لجي ياو انغدي منيوتي ادغه طرو درجا لا اندت درس تلق منيوتي نو بطام اودحالو انتم بمولدي بطام دستانيا ني بطام اودحالو جواتان بلو اي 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 ايتوبيس لالدات سمي مدينة عمر يبالال سمي قدس عمر يبالال يا يوناتان اكستلي يا يوناتان بنيام اكوتوني እግዚአብሔር ጥሩ ቦታ እንዳደርስና በጣም እንደምወድ እና ለዮናታን መልካም ልደት ብያለሁ። መልካም ልደት ይሁን ይወድሃለሁ። አድኩት ልደት ላይ እንዲደርስ ምኞቴ ነው ወድሃለሁ። ወሻው ተራመደ አጥንት ይዞ ሄደ ያንን የበላ ይጠብቃልባ ወሻው ው ው አለ ድመቷ ሚያ ሚያ አለች አይቷ ጩ ጩ አለች ሞተሩ ሩም ሩም አለ መኪናው ቢፕ ቢፕ ባለ ባቡሩ ሸከተፍ ሸከተፍ ባለ ሰዎቹ እስክስ እስክስ አሉ። ስሜ ሳሪማ ባይ ይባላል። ስሜ ሳቪማቸው ይባላል። ስሜ አክያፍስም ይባላል። ወንድሜ መልካም ልደት። ለዮናታን መልካም ልደት እመኝለታለሁ። መልካም ልደት ዮናታን የኔ ወንድም። የሚወደው ምግብ እንጠይቀው እስቲ ትምርት ቤት ተማራለ አይደል ትምርት ቤት መሳቃከን ክፍት ስታረጋው ምን ሲቆጥርልህ ነው ደስ የሚል አልጫና ኬክ እሺ አንዳንድ ጊዜ ደግሞ ትምርት ቤት ሄደ ረቦክ መሳሳ አደርሶ ክፍት ስታደርገው የሚያስጠላ ምግብ ነው ምንድን ነው የምትጠላው እንቁላል ሲቆያሉ መሳ ወነቱን ነው እንቁላል መቆየት የለበትም በትኩሱ ነው መበላት ያለበት እውነቱን ነው እውነተኛ ነው ዮናታን እና መሰግናለን አምስት አመት ነው አይደለም ስድስት አመት ነው አይደለም ለዳቲ ስለተከበረልኝ በጣም ደስ ብሎኛል እናቴ ወድሻለሁ ሁላችንም ወዳችኋል አድጌ ደግሞ ሀገሬ አኮራል እናቴ አኮራሳለሁ አባቴ አኮራሃለሁ ኢትዮጵያ ሳመሰግናለሁ አጨብጭቡለታል ጀሚላ ዑመር ባላለሁ ስሜ በላይነሽ ዑመር ባላለሁ ዮናታን ሚናም አክስት ነኝ ዮናታንዬ በጣም ነው ሞድ በጣም ነው ሞድ እግዚአብሔር ያሳድግ ለዮናታን ቢኒያም መልካም ምኞቴን ገልጻለሁ አድጎ ትልቅ ደረጃ እንዲደርስ ምኞቴ ነው በሁሉ ነገር በቁመት በእውቀት በሁሉ ነገር እግዚአብሔር ያሳድግ በጣም ነው ሞድ በጣም ወድሃለሁ እዚህም በኢትዮጵያስ ግቢ ውስጥ ይሄ ልደት በመከበሩ በጣም ደስተኛ ነኝ አመሰግናለሁ ኢትዮጵያስ በጣም ወድሻለሁ ቆቅል የተረቴረስ ጭልፊት ወላንዶና እርግብ ነው እርግብናቸው አንድ ወላንዶ የሚያሰቃያቸው እርግቦች ነበሩ በራቦ ቁጥር የበረረ ይመጣና የገደለ ይበላቸዋል በዚህ የተማረሩት እርግቦች ጭልፊትን ወደ መኖሪያ ቤት ቤታቸው ጋብዘው ተረቴ መልሱ አፍ አበስበት እንቆቅልሽ ለጭ ስፖርተኛ ተገልብጦተኛ ጤና ከእድሜ ጋር ሁሉ ነገር አብዝቶን ሲሰጥህ መኝልሃለሁ ልጄ በጣም ነው የምወድክ
እንዳገልኝ ዮናታን ልጄ እግዚአብሔር አምላክ ያሳደገ በጥበብና በሞገስ ያሳደገ ለቁም ነገር ያብቃልን ናታን ልጅ ነው እግዚአብሔር ተማር ነው ታዳጊ ነው እግዚአብሔር ያሳድገው መልአክ አምላክ ያሳድገው ዮንዬ እግዚአብሔር ያሳድገ እኛ በጣም ደስ ብሎናል ከዚህ በለጠ ደግሞ አስደስተ እናትና አባቶችን በጤና በሁሉ ነገር እግዚአብሔር ያቆይልን አንተ እድግ በልልን እንወዳሃለን መልካም ነገር ሁሉ ይኑር ከእናንተ ጋር በምትኖሩበት ቤት ይብዛ ፍቅር ሰላም በምትኖሩበት ቤት ይብዛ ፍቅር ሰላም እናመሰግናለን ዮኒ Ethiopia.